ሰላም የቲክቶክ እና የዩቲዩብ ቤተሰቦች ዛሬ ግራንድ ፒያኖ ምን እንደሚመስል ይላችሁ መጥቻለሁ። ግራንድ ፒያኖ ምንለው በአጠቃላይ ፒክቸር ይሄን ይመስላል ፒክቸሩ እና ግራንድ ፒያኖ የመጀመሪያው ኪ ከኪቦርድ የሚለየው ኪቦርድ በሲ ነው የሚጀምረው። ግራንድ ፒያኖ ግን ከኤ ነው የሚጀምረው። ከኤ ይነሳና የሚጨርሰው ሲ ላይ ነው። ኪቦርድ ደግሞ ሲ ላይ ጀምሮ ሲ ላይ ነው የሚጨርሰው። ይህን ይመስላል። ከስር የምታዩት ሶስት ፔዳሎች አሉት። ሰስቴነር እና ድምፅ መቀነሻ ነው። እንደምታዩት ይህን ይመስላል። ምንም አይነት ኤሌክትሪክ ፓወር አይጠቀምም። በአጠቃላይ 52 ኳይት ኪ ያለው፣ ብላኮቹ ደግሞ 36 ናቸው። በአጠቃላይ 88 ኪ ያለው ማለት ነው።